አርቲስት አገልጋይ ጥላሁን ጉብሳ እንግዲህ በድጋሚ እንኳን እንደናመጣ ልለወዳለው እንዲሁም ደግሞ ለ2017 እንኳን በሰላም አደረሰ እንኳን አብሮ አደረሰ በቅድሚያም ለመላው የወንጌል አማኞች እንዲሁም ደግሞ ለመላው ኢትዮጵያን በሙሉ የእንኳን አደርሳችሁ መልእክት በማስተላለፍ እንጀምር መልካም ውድ ኢትዮጵያውያን ወገኖቼ እንዲሁም በቤተክርስቲያን ያላችሁ ቅዱሳን 2017 አዲሱ አመት የሰላም የፍቅር የአንድነት አገራችን በሰላም ወተን በሰላም የምንገባባት ልጆቻችንን የምናሳድግበት ፍጹም ሰላም የሆነ አመት እንዲሆንልን እመኛለሁ ለእናንተም እንኳን አደረሳችሁ አዲሱ አመት የሰላም እንዲሆንላችሁ እመኛለሁ እጅግ አርገን እናመሰግናለን ከአዲስ ዓመት ባሻገር ደግሞ አርቲስት ጥላውን በቅርቡ የማስተርስ አግኝቷል በድጋሚ ኮንግራ ለማለት ወዳለው እንኳን ጌታ ረዳ በጣም ደስ ብሎኛል ለዚህ ስላለ ጥሩ የባል ቆይታ የምናደርግ ነው የሚሆነው ከአዲስ ዓመት መልእክት ባሻገር ደግሞ ሌላ ሀሳብ አለ ምንድነው አዲስ ዓመት ሲመጣ እንግዲህ ብዙዎቻችን ጥሩ እቅድ እንይዛለን ጥሩ ተስፋ ይኖረናል እና አዲሱ አመት በሙሉ ተስፋ በአዲስ መንፈስ እንዲቀበሉት መልእክት እንድታስተላልፍ ነው በክብሮ ተጋብዛል እንግዲህ ምንድን ካላንደር የእኛ ነው የሰዎች ጉዳይ ነው እርግጥ ዘመንን የፈጠረ ዘመንን የሰራ እግዚአብሔር ነው ግን ካላንደር እግዚአብሔር አይደለም ብዙ ጊዜ ምንድን ነው የሚሆነው አዲስ አመት ሊመጣ ሲል ሰዎች ብዙ ያለፈውን ኤክስፒሪንሳቸውን ጥለው ወደ አዲሱ አመት በተሻለ ነገር ለመግባት ያቅዳሉ ፕሮግራም ያደርጋሉ መልካም ነው መሆኑ ጥሩ ነው ግን ሁሉ ጊዜ በአዲስ ዓመት ላይ ብቻ አሁን 2017ን የተቀበለ ሰው አዳዲስ እቅዶችን ለማውጣት እንደገና 2018 ን መጠበቅ አለበት ብያ አላስብም እያንዳንዱ ቀን የምናቅድበት እያንዳንዱ ቀን የምንሰራበት እያንዳንዱ ቀን ሀገራችንን ወገናችንን የምንጠቅምበት ቀን መሆኑ መቻል አለበት ብያ ምን አለው ነገር ግን ያው ክረምቱ አልፎ እንግዲህ ጎርፎም ቆሻሻውም ምኑም እንዳለ ተጠራርጎ በዚህ በአሮጌ በምንለው አመት አዲሱ አመት የሰላም አዳዲስ ነገሮች የምናቅድበት አዳዲስ ነገሮች የምንሰራበት ማንንም ሳንጠብቅ በተለይ ወጣቱ ለስራ የሚነሳሳበት ስራ መፍጠር የሚችልበት እና ወደ ስራ የሚሰማራበት አመት እንዲሆን እመኛለሁ እመክራለሁም ይሄ የማያቋርጥ ነገር መሆን መቻል አለበት ነገር ግን ይሁንና 2017ን እንደ አዲስ ዓመት ስንቀበለው ወደ አዲስ አመት ገባን ስንል ወጣቶች አዲስ ነገር ይዘን ብንገባ ለሀገር የሚጠቅም ለህዝብ የሚጠቅም ለወገን የሚጠቅም አሁን ብዙ ነገሮች እየተቀየሩ ነው ፎርሹር አገራችን ሀብታም ናት ምንም ጥርጥር በሌለው መልኩ ሀብታም ሀገር ናት ያው ያልተጠቀምንባቸው በርካታ ሪሶርሶች አሏት ኢትዮጵያ በጣም ብዙ ከነዳጅ ጀምሮ ፖታሽ ወርቅ ሌሎች በርካታ ማዕድናት አሉ እና ኢትዮጵያን በአለም ላይ ትልቅ ሊያደርጋት የሚችል ስለዚህ ሀገራችን ደህ አደለችም እንግዲህ 217 በ2016 የነበረ ያስተሳሰብ ድህነት ሁሉ ተቀብሮ 217 የበለጸገች ኢትዮጵያን ለመስራት አብረን እጅ ለእጅ የምንያያዝበት ዘመን እንዲሆንልን በእውነት ምኞቴ የላቀ ነው በጣም እናመሰግናለን በእውነቱ ድንቅ መልዕክት ነው አገራችን ባለጠጋናት ከተያያዘን ወጣቶች በርትተው ሀገራቸውን ወደው ከሰሩ ውጤታማ ይሆናሉ እንዳልከው ማለት ነው ስለዚህ መልካም አዲስ ዓመት ይሁልንን በድጋሚ አዲስ ዓመትም ስለሆነ ደግሞ ደስ የሚል በአምልኮ ብንቀበለው ኳይሮቻችን አሉ ላለፉት 48 ዓመታት በምሎ ቤተክርስቲያን ያገለገሉ ለወርቅዮ ቤልዩ ሁለት ዓመት ብቻ ነው የሚቀራቸው ማለት ነው እንግዲህ ሁለት ዓመት ደግሞ ሲሞሉ አብረ የምንገናኝ ይሆናል በድጋሚ ማለት ነው ስለዚህ አዲስ ዓመትን በአንድ ዝማሬ ከእናንተ ጋር በአምልኮ ብንቀበል ደስ ይለኛል ሁላችንም እግዚአብሔርን እናምልክ ဒီ rounding na እግዚአብሔር የአምላካችን ስም የተባረከ ይሁን እግዚአብሔር ይባርካችሁ ለማለት ወዳለው እንዲሁም ደግሞ አሮጌውን ዘመን አሳልፎ አዲስ ዘመን ላመጣለን አዲስ እድል ለሰጠን ለእግዚአብሔር ለአምላካችን ከፍ ያለ ክብር ምስጋና ማቅረብ ይቻላል እናቅርብ እስኪ ይባካል ክብር ለእግዚአብሔር ይሁን በድጋሚ ተመልካቾቻችን መልካም አዲስ አመት ይሁንላችሁ ለማለት እንወዳለን ከኢቫንጀሊካል ቲቪ የሚተላለፈውን ልዩ የአዲስ ዓመት የባል ፕሮግራማችንን ነው የተከታተላችሁ የምትገኙት ቆይታችን የሚቀጥል ነው የሚሚ ቆይታችን ይቀጥላል እንግዲህ የኢትዮጵያ ሙሎ ወንጌል ለመዘምራን እጅግ አድርገን እናመሰግናለን ጌታ የባርካችሁ ልልወዳለው እንዲሁም የዛሬው እንግዳችን አርቲስት ላንጉግሳ በድጋሚ እናመሰግናለን የምንቀጥል ነው የሚሆነው እንደው አዲስ ዓመት ሲነሳ ጥልሽ እቅድ ይነሳል አብሮ ቅድም እያወራን ነበርና ብዙዎቻችን እቅድ እናቀዳለን ከዚያ በኋላ ግን እንዴት እንደሚሳካ አናውቅም እና እንዲሳካ ምን ማድረግ አለብን የምናቀዳቸው እቅዶች አሁን እነሱ እንደዘመሩት በእውነት አልፎ ይሂድ የማይረባው ነገር ሁሉ ከኛ ጋር ተጣብቆ የቆየ እኛን ያስጨነቀ በ እንደ ጎርፉ አልፎ ይሂድ እና ምንድን ነው እኔ ብዙ ጊዜ ጌታን በማላቅበት ጊዜ ነው ዱሮ ለአዲስ አመት እቅድ አውጣ የነበረው ይህን አደርጋለሁ አደርጋለሁ ብዙ ነገሮች አሉ እንግዲህ ይህንን የሚያደርጉ ሰዎች ልክ አይደለም እያልኩ አደለም ያለሁት ትክክል ነው በአዲስ አመት ማቀዳቸው በአዲስ አመት ህይወታቸውን በአዲስ አቅጣጫ ለመምራት ማሰባቸው በአዲስ አቅጣጫ የህይወታቸውን ጎዳና መቀየሳቸው በጣም መልካምና መልካም ነገር ነው ግን ህይወት አንዳንድ ጊዜ የኛ አደለችም ና ባለቤቷም እኛ አደለንም ና ድንገት የሚሆነው ነገር አይታወቅም ስለዚህ በየቀኑ ሰው በአዲስ አቅጣጫ ለመሄድ በአዲስ አቅጣጫ ለመጓዝ በየለቱ ማቀዳ አለበት ብዬ አስባለሁ እኔም የማደርገው እንደዛ ነው አሁን ስሰራም ሳደርግም አዲስ ዓመት እየጠበቅኩ አላቅድም መስራት ያለብኝን ጊዜ በወቅቱና በሰአቱ ሰራለሁ ማድረግ ያለብኝን ነገር በወቅቱና በሰአቱ ነው የማደርገው። ስለዚህ እንግዲህ በአዲስ ዓመት ይህንን ፕሮግራም ለሚከታተሉ ሁሉ ለሚያዩ ሁሉ ይህ ፕሮግራም የአዲስ አመት ፕሮግራም ነውና ይህንን ፕሮግራም ለሚመለከቱ ለሚያዩ ሁሉ አዲሱ አመት 2018 ከጌታ ከኢየሱስ ጋር የመጣበቅ ጊዜ እንዲሆንላቸው ጌታ ኢየሱስን የማያውቁ የሚያውቁበት ዘመን እንዲሆንላቸው ይሄ ነው አዲስ ህይወት ከዚህ ውጭ አዲስ ህይወት የለም አዲስ የምንለው ነገር የለም ሁሉ ነገር እንትን ነው ተደጋጋሚ ነው ተደጋጋሚ ነው በዚህ ዓለም ያለው ነገር 2015 ላይ የነበረው ነገር 2016 ያልተደገመ ነገር የለም 2016 ላይ የነበረው ነገር 2017 ላይ ደግሞ የሚደገሙ ነገሮች አሉ እዚህ ዓለም ላይ ያለው ነገር ሁልጊዜ ተደጋጋሚ ነው አዲስ ነገር ኢየሱስ ብቻ ነው ስለዚህ እንደው ማለት የምፈልገው መናገርም የምፈልገው አዲሱ አመት የዓለም መድኃኒት የሆነውን ኢየሱስ ክርስቶስን የምንገናኝበት ከኢየሱስ ክርስቶስ ጋር ደግሞ የተገናኘን ሰዎች ከኢየሱስ ጋር ተጣብቀን የምንሄድበት አመት እንዲሆንልን ነው የምመኘው ይሄ ነው እንግዲህ እናቅድ አሁን ብዙ ነገር ለምሳሌ ከተማችንን ውብ ያደረገው የኮሪደር ልማቱን እንመልከት የአንድ አመት እቅድ አይደለም በ2016 ታቅዶ በ2015 ታቅዶ 2016 የተተገበረ አይደለም በጣም በጥቂት ወራቶች በውስን ቀናቶች ውስጥ የተሰራ ነው ስለዚህ አመት ብለን አይደለም የምናቀደው እንደ ሰው ለአመት ለ የመንግስት መስሪያ ቤት ሲሆን ድርጅት ሲሆን እኔ የመንግስት መስሪያ ቤት አደለሁም እኔ ግለሰብ ነኝ እንደ ግለሰብ ለግለሰቦች የማስተላልፈው መልእክት ዛሬ ተነስተን ነገ እንተግብረው ነገ እንተርጉመው የምለው ነገር ይሄንን ነው አው ጥያቄያችሁን መልሽ እንደሆነ ላድንቅ መልክት ነው ዋናው እንዳልከው ነው ሰው ከጌታ ሱስ ጋር ጌታ ማግኘት ከዛ ካገኘ ደግሞ ተጣቆ መኖር እሱ ትልቁ ነው ብዙዎች ደግሞ እንዳልከው ያቅዳሉ ግን ወደ ትግበራ ዋናው ነገር ወደ ትግበራ ወደ አላማ ወደ ምቱ ቢገቡ ደግሞ የተሻለ ነው ሳብኝ ደስ ይላል እንግዲህ ስለ ስኬት ደግሞ እናንሳ አንድ ሰው በህይወቱ ተሳካለት ሊባል የሚችለው ምን ሲሆን ነው አንዳንዶች እንደ ራሳቸው የሚሰጡት መላም ታለ ግንብታለ ላ የአንድ ሰውን ስኬት በምንድነ የምትገልጸው አንድ ሰው ዋው ተሳክቶለታል የምትለው ምን ሲሆን ነው ከራስም ጭ አንድ ሰው ተሳካለት የምለው እኔ ከኢየሱስ ጋር መኖር ሲችል ነው እውነቱ ይሄ ነው ሌላ ግን በምድር ላይ የምናቅዳቸው እና የምናሳካቸው ብዙ ነገሮች አሉ ስኬት አንጻራዊ ነው ስኬት ማለት ገንዘብም ማለት አይደለም ብዙ ብርም ማግኘት አይደለም ታዋቂም መሆን አይደለም ስልጣን ላይም መቀመጥ ማለት አይደለም ስኬት ማለት በወቅቱ እግዚአብሔር የሰጠንን ነገር እንድናከናውነው የፈቀደልንን ነገር በወቅቱ ማከናወን ማለት ነው ያሰብነውን ነገር መፈጸም የሚፈልገውን ነገር ማከናወን አንድ ሰው በውስጡ ያለውን ነገር ራእይ ካለው ራእዩን ወደ ግብ ለማድረስ መሄድ ማለት ነው ወደ ግብ ለማድረስ መሄድ ነው ስኬት ኖት ጫፉ አይደለም ፍጻሜው አይደለም ስኬት ስኬት መንገድ ነው ስኬት ጎዳና ነው ወደ ግብህ የምትሄድበት መንገድ ነው ያንን መንገድ መሄድ ማለት ነው ስኬት ማለት ለእኔ አውትካሙ ምንም ሊሆን ይችላል ግን አስቧል አንድ ሰው ያሰበውን ለማድረግ እንቅስቃሴ ጀምሯል በዛ መንገድ እየሄደ ነው በቃ ከሄድክበት ስኬት ላይ ማለት ነው ለኔ ስኬትን እንደዚህ ነው ማየው እንጂ ተደምሮ በኋላ የሚመጣውን ነገር አደለም እሱ ነው ሌላ ስም ሰጠው እንደሆነ አላቅም ምናልባት ግብ ሊባል ይችላል ወይም ሌላ ሊሰጠው የሚችል ነገር ካለ አላቅም ስኬት ማለት አንድ ሰው ራዩን ወይም ያቀደውን ነገር ለመፈጸም የሚያደርገው እንቅስቃሴ ነው ከዛው ውጭ ደግሞ ሌላው ትልቁ ነገር ስኬት ጤንነት ነው አንድ ሰው ጤንነቱ ካለው እና ፓሽን ጤንነት ፓሽን ካለው ያሰበው ነገር ላይ ላለመድረስ የሚያስቆመው ምንም ነገር ይኖራል ብዬ አላስብም የመጀመሪያው ነገር የሚያስበው ነገር ፖዘቲቭ ይሁን ፖዘቲቭ ነገር ማሰብ አለበት ያ ያ ነው ስኬት በፖዘቲቭ ነገር ነው የሚለካው እንጂ ኔጌቲቭ ስኬት ብሎ ኔጌቲቭን የሚያስቀምጥ ካለ የተሳሳተ ደኒሽን ነው ብዬ ነው ማስበው ስለዚህ እኔ ስኬትን እንደዚህ ነው ማየው ድንቅ ነው እግዚአብሔር እንግዲህ ጥሩ የባል ቆይታ እያሳለፍን ነው የተወደዳችሁ ተመልካቾቻችን የተወደዳችሁ ተመልካቾቻችን በድጋሚ መልካም አዲስ ዓመት ይሆንላችሁ እያለን አሁን እንደምትመለከቱት ልዩ የበዓል ዳቦ እዚህ ይገኛል እንደምታየ ተመልካቾቻችንም በቤታችሁ ሆናችሁ እንግዲህ ዳቦዋን እየቆረሳችሁ ዶሮዋን እያጣጣማችሁ እየተከታተላችሁ እንዳለ እምነታችን ነው መልካም በዓል ይሆንላችሁ እንግዲህ የዛሬ የክብር እንግዳችን አርቲስት ጥላውን ዳቦን የሚቆርስልን ይሆናል ሁላችንም ቆመን አዲስ ዓመትን እየተመኘን መልካም ዓመት እየተመኘን ለሁላችንም በቤት ውስጥ ያላችሁ መልካምን እየተመኛችሁ የዋልዳቦችን እንቁርስ ይሆናል የተወደዳችሁ ተመልካቾቻችን እንግዲህ ልዩ የባህል ዳቦችን ሊቆረስ ነው አሁን ለአለፉት 8 ዓመታት በኢትዮጵያ ምሎንጌል ቤተክርስቲያን በዝማሪ ያገለገለች ህታችን እንዲሁም ደግሞ አርቲስት ጥላውን ዳቦን የአዲስ አመት ዳቦውን የሚቆርስልን ነው የሚሆነው እኛ መልካም ምኞት የተገላለጽን አብረን የጨበጨብን ደስ እያለን እናጅባቸዋለን መልካም ጊዜ Bang. Peace ድጋሚ መልካም ባህል ይሆንልን ለማለት ተወዳለው እንግዲህ ጥሩ ጊዜ እያሳለፍ ነው ወደ ሌሎች ሳሰቦች እንለፍና እንግዲህ ምን ይመስል ነበር የወንጌል አገልግሎት ብዬ ደግሞ ለአንሳ ስለ አገልግሎት ያለፉት በርካታ ዓመታት እንግዲህ በጥበቡ ዘርፍ ነው የምናውቀ ከዛም ተያይዞ ደግሞ ከጥበቡ ዘርፍ ባሻገር የወንጌል አማኝ እንደሆን እኩል ነው የሚነሳው ልክ አንተን ሰው ሳይ የወንጌል አማኝ ምነት የጥበብ ሰው እንዴት ነበር የነበረው ጉዞ የወንጌል አማኝነትን ህይወትን ወይም ደግሞ ወደዛ መስመር የገባበት ምን ይመስላል ምናልባት ብዙ ሀሳቦች ላይ ተናግረሃል እሱ አውቋለሁ እና ምን ይመስል ነበር ያ ወንጌል አማኝ ያስባልህን ህይወት የጀመርክበት ከዛ ደግሞ የነበረው ቻልንጅ አየይዘ እስኪ ብትነግረ ጌታን ለማግኘት ምክንያት የሆነኝ እንደ ምክንያት የሆነው ሄፓታይተስ ነው ሄፓታይተስ ቢ የሚባለው ቫይረስ በአጋጣሚ ተመርምሬ ደሜ ውስጥ ተገኘና ሀኪም የሰጠኝ ነገር በቃ ሳይለንት ኪለር ነው የሚባለው እና ያለኝ እንደም ምንድነው ችይቪ ይሻላል ቀስ እያልክ እያስታመምክትሄዳለ እድሜም ይሰጣል ይሄኛው ግን መቼን እንትን እንደሚል አይታወቅም ደም ውስጥ ነው የሚኖረው እና ደግሞ የትም እንዳትለፋ ውጭ ሀገርም ህክምና የለውም አለኝ ይሄ ነበር ምክንያቱ ወደ ቤተክርስቲያን የሄድኩበት ጌታ ኢየሱስ ክርስቶስን እንደ ግላዳኜ አድርጌ ተቀበል ተስፋ ቁርጭ ነበርና ጌታ ኢየሱስን እንደግላ ግላዳኜ አድርጌ ስቀበል እስቲ ልሞክረው አይደለም እኔ ጌታን ስቀበል በእውነት በሆነ ውሳኔ ነው የተቀበልኩት እና ለሰላለም ከሱ ጋር እንደምኖር ወስኝ ነው ያው በሂደት ቼክ ሳረገው አለ አንድ አመት ሁለት አመት ሶስት አመት ኤፐታይተሱ አለ ከኔ ጋራ ደሜ ውስጥ አንድ ቀን ሳላቀው ነው ስመረመር የለም ኔጌቲቭ ነው ተወሰደ ጌታ ወሰደው ከኔ ላይ ከዛ በቃ ግራ ገባኝ ይሄ የላብራቶሪ ውጤት እውነት ነው ወይስ እውነት አይደለም ከዛ ሄድኩኝ ሌላ ቦታ ቼካረኩ እዛም ኔጌቲቭ ነው የለም ውጭ ሀገርም ቼክ አደረኩ የለም ውጭ ሀገር ሁለት ሶስት አራት ሀገር ቼክ የለም እና ምክንያት የሆነኝ ወደ ቤተ ክርስቲያን ለመሄድ ይሄ ነው ስለዚህ ቄስ በሊና ሳርካ ነበሩ ጌታ የምትቀበሉ ብለው የሚጠሩትና እሳቸው በጠሩበት ጊዜ በቃ ፊት ነው የቆምኩትና እስቲ ተነሱና የምትችሉ ሁሉ ጸልዩላቸው ሲባል ሁል ጊዜ ማረሳው አንድ ሰው አግዳሚው ላይ ተኝቶ ነበር መነሳት አይችልም ከአቅም በላይ የሆነ በሽተኛ ነው ታሟል አሁን ያ ሰው በህይወት ይኑር አይኑር እና ሁሉም እጆቻቸውን ዘርግተው ሲጸልዩልን በቃ በጌታ ቤት ኑሩ ጌታ ያጽናችው እያሉ ሲጸልዩልን እሱ ብቻ እዛ አግዳሚ ላይ ጋደም ብሎ እንዲህ አንድ ፍታ ዞር ሳየው በጣም ፊቱ ላይ የነበረው ፈገግታ እስካሁን ድረስ አይረሳኝም ያን ጊዜ እሱ የራሱን በሽታ ማዳመጥ አቁሟል የሚያመውን ነገር መቆም አይችልም እኮ መነሳት አይችልም እኮ ምንም ነገር ማድረግ አይችልም በሸክም እንደመጣት ተስፋ ሰውነቱ የለም ግን የኔ ጌታን ማግኘት የአንድ ኃጢአተኛ እና ይህኔ ወደ ጌታ መምጣት በቃ የልቡ ደስታ እሱ ነው ያን ሰዓት ህመሙን ትቶታል ምንም ህመሙን አያዳምጥም ልክ ሶጣ ጌታ ወይ ከዚህ በኋላ አንተን ትቼ ወዲያ ስል ብታገኘኝ ግደለኝ አልኩ እና ሁሉ ጌታን እንዴት አገኘ ተብዬ ስጠየቅ ያ ወንድም በህይወት ይኑርም አይኖርም ትዝ ይለኛል እና ከዛ በኋላ የዛን ውለት ነው የዛን ውለት በቃ ከጌታ ጋር እንደሆንኩኝ ማንኛውም ሰው እንዲያውቅ የበኩሌን ጥረት አድርጌያለሁ ማንም ሰው የሚያውቀኝም የማያውቀኝም በቃ እኔ የወንጌል አማኝ መሆኔን እንዲያውቅ በምችለው መንገድ ተጠቅም ያለው በቃ ከዛሬ ጀምሮ እኔ የኢየሱስ ነኝ አሉ ወሰንኩ በዛው ቀረው ከዛ በየአመቱ አከብር ነበረ በተለያየ መንገድ አለው ጌታን ያገኘሁበትን ቀን ምክንያቱም ጌታን አገኘው ተብሎ ብቻ የሚያልቅ አይደለም ህይወት ነው ያገኘሁት ከሄፓታይተስ ቢ መፎስ አይደለም ምክንያት ነው የሆነው እሱ ምክንያት ነው ወደ ጌታ ቤት ለመሄድ የሆነ በቃ ለዘላለም የሚሆን ህይወት አገኘው ህይወቴ ነው የተቀየረው በእርግጥ ህይወቴ ነው የተቀየረው በእርግጥ እና ይሄን ደግሞ ማንኛቸውም ቀድሞ የሚያቆኝ ሰዎች ሁሉ ይመሰክራሉ ሁሉ ይመሰክራሉ እና እኔ እናቴ የወንጌላ ማኝ አደለችም ነገር ግን ወደ መጨረሻው ጊዜ ነግራት ነበረ ምንድን ነው የምትለኝ ለእኔ አይሆነኝም ትላለች ለአንተ ግን ጤንጤነት ብቻ ነው የሚስማማ ትለይ ነበረ እና ከዛ ውጭ የሚስማማ የለም ትለይ ነበር እናቴ እንኳን ራሷ ስለዚህ በየአመቱ ቀኑን አስባለሁ በተለያዩ መንገዶች አከብራለሁ ወደ መጀመሪያው ጊዜ በቃ ልክ ዳግም ልደት ነው እንደተወለድኩበት ቀን ነው እኔ የተወለድኩበትን ቀን አደለም የማከብረው የማከብረው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩበትን ቀን ነው ታሳስ 17 ቀን 1988 ምህረት ነው ረቡ ቀን ነው መካነ ኢየሱስ ልደቴ ብዬ የማከብረው እሱን ነው አሁን ያኛውን ብዙ አልቆጥረው ኒይ ስለዚህ በየአመቱ ሳከብር በፊት በቃ እንደ ድግስም ደግሶ ማክበር ይቃጣኛል ሰዎችን ጠርቼ ምናምን ሲቀጥል ደግሞ በሚቀጥለው አመት ድግሱም ሳይቀር ነገር ግን ወንጌል የሚሰብኩ ሰዎችንም እጋብዝና ወንጌል እንዲነገር አደርግ ጀመር ከዛ በኋላ ደግሞ ያው እየበሰልኩ ስመጣ እዚጋ የማደርገውን ነገር ለምን ለወንጌል ስርጭት የሚለውን ነገር ይዘን አርት ሚኒስትሪዎች አሉ ከኔ ጋር አብረው የሚያገለግሉ የነበሩ ከነሱ ጋር ሆነን ወንጌል ያልደረሰባቸው አካባቢዎች ፕሮግራም ዘርግተን ሁለት ሶስት አራት ቀን ቆይተን የወንጌል ስርጭት አድርገን እንደዚህ እያደረግን ልደቴን እናከብራለን እስከተወሰነ ጊዜ እየደወለች የምታናግረኝ ሴት ነበረች እህት ነበረች አላቃትም እሷ ታቀኛለች እንኳን አደረሰ ትለኛለች ደውላ ማነሽ ስላት ጦጦ መካነ ኢየሱስ የታን ስትቀበል ነበር ከዛም በፊት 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 ስላንተ በጣም ጸልይ ነበር ጌታ እንዲጎበኝህ ጌታ እንዲያገኝህ በጣም ጸልይ ነበረ እና ጸሎቴ ደርሶልኝ በማየቴ በጣም ደስተኛ ነኝ እና እንኳን አደረሰ ትለኛለች በየአመቱ እየደወለች እሺ ላገኝሽ አልኳት እንቢ አለች እንቢ ምን ታደረግልኛለ ምን እኔ እናንተ መገናኛት በቃ ወደ ጌታ ጮክ ያለው ጌታ አንተን ወደ ራሱ አምጥትሃል በቃ ተልኮ ይሄ ነበረ ከዛ በኋላ የኔና ህንት መገናኘት አያስፈልግም እንኳን አደረሰ ብላ ስልክ ትዘጋለች ግን አሁን አላውቅም እንግዲህ የጊዜውም አለመመቻቸት ይሁን የተፈጠረውን ነገር አላቅም ከደወለችልኝ ቆየች ለማለት ነው እንደዚህ ነው እንግዲህ እግዚአብሔር ይመስገን በጣም ድንቅ ነው የነብስ የሚስገን መዳን ስለሆነልህ በጣም ደስ ብሎናል የእውነት እኛ በጣም የምንወደ በረከታችን ነ እንደው ብዙዎቻችን ካነሳሁም ነገር አንጻር ከስ ውለታ በኋላም ከዚያም ደግሞ ከተደረገለን የመስቀል ውለታም ተጨማሪ ህይወትን እንዴት ማኔጅ ማድረግ እንዳለብን አናውቅ አንዳንድ ፕሮፌሽኖች ደግሞ ለዚህ ትንሽ አስቸጋሪ ይሆናሉ ና የጥበብ ሰውነህ ከዚያ ደግሞ መንፈሳዊ ህይወት አለ ሁለቱን እንዴት ነው እያጣጣም ከይድ ያለው ፕሮፌሽኔ ነው አርት ዘመኔን ሁሉ የኖርኩበት ነው ግን ከኔ አይበልጥም ከኔ ለእኔ ደግሞ ከኢየሱስ የሚበልጥ የለም ሁልጊዜ በህይወቴ ኢየሱስ ቅድሜ አለው ከዛ ውጭ ግን ሙያና እምነቴ እኔ ተጋጭቶብኝ አያውቅም አይጋጭም ይጋጫልም ብዬ አላስብም ምክንያቱም ብዙውን ጊዜ ወንጌልን ሰብክ የነበረው በድራማ ነው እኔ የትያትር ባለሙያ ነው ባለሙያ ነኝ የተማርኩትም ትምህርት የመጀመሪያ ዲግሪ ትያትር ነው ስለዚህ ባለሙያ ነኝ ዘመኔን በሙሉ የኖርኩበት ሙያ ነው ሙያዬ አንድም ቀን ከእምነቴ ጋራ ሲጣረስ አግኝቸው አላቅም የሚጣረሰው ፐርሰናል ፍላጎትና እምነት ነው እንጂ ሙያው በግድ አስገድዶ በጣም እኮ ይሄ ድሮ ዱሮ ዱሮ ነበረ ስቴጅ ላይ የመጠጥ ነገር ካለው አንዳንድ ጊዜ እውነተኛው መጠጥ እንዲመጣ እናረግ ነበረ እውነተኛው ስቴጅ ላይ ፊልም ላይ አንዳንድ ገጸ ባህርያት ሲጋራ ሲያጨሱ እናያለን እኛ የምናደርገው ነበር በጊዜው ግን ሲጋራ ሳይጨስ ቲያትሩ አልሰራም ይላል ግን መጠጡ ሳይጠጣ ቲያትሩ አልሰራም ይላል እና አይልም ዞሮ ዞሮ አርት ምንድንነው ትክክለኛ ህይወት አይደለም እዛ ላይ ሪፕዘንት የሚደረገው እዛ ጋር የትክክለኛው ህወት ነፀብራቅ ነው ነፀብራቅ እስከሆነ ድረስ በግድ እነዚህን ነገሮች እያደረግን እኔ እንደውም ቀደም ሲል ነው ይሄንን ነገር የተውኩት ይ ለምንድነው ስቴጅ ላይ ሲጋራ የሚጨሰው ስቴጅ ቤተ መቅደስ ነው ይባላል አባባሉ ከና አባባሉ ቤተ መቅደስ ከሆነ ለምንድነው ሲጋራ የሚጨስበት ለምንድነው መጠጥ የሚጠጣበት ለምንድነው ጫት የሚቃምበት ይሄንን ጥያቄ ስንጠይቅ መልስ የለውም ሌላው ነገር ደግሞ ማስመሰልም ይቻላል ማስመሰል እኮ ነው አደለም ስራዎቹ በሙሉ ለምሳሌ ንጉስ ሆኜ ብሰራ ንጉስን መስየ ነው እንጂ ንጉስ ለሆን አልችልም ምክንያቱም ከስቴጁ ስወርድ ች ጥብቆ የለብሽ ነው ወደ ቤት የሚሄደው ኖሞር እንትን ኪንግ አይደለሁም ንጉስ አይደለሁም እዛች ላይ ግን ሰውን ለማሳመን እንደ ንጉስ ሆኜ እጫወታለሁ ስለዚህ ንጉስ አይደለሁም ያ ማለት ምን ማለት ነው ተመስለን ነው የምንጫወተው? የምንመሰለው ነገር ደግሞ ራሳችንንም ማህበረሰብንም የሚጎዳ ነገር መሆን መቻል የለበትም ሲሆን ማህበረሰብን ከመጥፎ ነገር የሚመልስ ወደ በጎ ነገር የሚያሸጋግር ትክክለኛውን አቅጣጫ የሚያሳይ መሆን መቻል ነው ያለበት ይሄው ነው ፐርፐዙም እኮ ይሄው ነው የቲያትር አላማው ህዝብን ማስተማር ማንቃት ማደራጀት ነው እና ፖዘቲቭ ነገሩ ነው ያለው ፐርሰናል ባህሪ ነው ተጣሞ ወደዛ የሚሄደው እንጂ አላማው ይሄ አይደለም ስለዚህ አላማው ይሄ ስላልሆነ ከፕሮፌሽኔ ጋር እምነቴ ሊጋጭብኝ አይችልም ተጋጭቶብኝም አያውቅም የማይሆኑ ነገሮች አሉ ለምሳሌ ለምሳሌ ማስታወቂያን ብንወስድ እማልስራቸው ማስታወቂያዎች አሉ ሚሊየን ብር ቢፈስባቸው ፈሶባቸውም የተመለሱ ማስታወቂያዎች አሉ አልችልም ማልሰራቸው አሉ እንግዲህ ይሄ ነው ያለኝ ኤክስፒሪየንስ በጣም ደስ ይላል ጥሩ ሀሳብ ነው ያካፈልከን ያው በአንድ በሌላ መልኩ ወንጌልን ስንይዝ የጌታ ስንሆን መለያየት ያስፈልጋልና እና ስለተለየ በጣም ደስ ይላል እንኳን የጌታውን ክለማለት ወዳለ በዚህ አጋጣሚ ደስ ይላል እንግዲህ አጠር አድርገን ደግሞ ከጥበብ ባሻገር ከወንጌል አገልግሎቱ ባሻገር ደግሞ በቅርቡ አንድ ደመቅ ያለ ስራ እየሰማ ሪል ስቴት የሚባል እና እንዴት ነው ይሸጣሉ ቤት ቤት አይሸጥ ማስታወቂያውም ላይ ያልኩት ይሄ ነው እኛ ቤት ሰርተን አንሸጥም ወይም ቤት ገዝተን አንሰጥም እኛ የምንለው ምንድን ነው የራሳችሁን ቤት ኑና ራሳችሁ ስሩ ነው ግን ዝም ብሎ ማንም ሰው ሄዶ እዛ ቆፈር ቆፈር አድርጎ ይሰራል ማለት አደለም ፕላን አለ በደንብ የተዘጋጀ ስለዚህ እዛ ቦታ ላይ ቦታው አለ የተዘጋጀ ቦታ ነው ከመንግስት ያገኘነው ቦታ ነው ህጋዊ ቦታ ነው በህግ የተረጋገጠ ቦታ ነው ስለዚህ እዛ ቦታ ላይ ቤት መስራት ፍላጎት ያላቸው ሰዎች ራሳቸው የመመዝገቢያውን ከፍለው ከዛ በኋላ የመጀመሪያ ቅድመ መዋጮ የሚባላለ እሱን ከፍለው የራሳቸውን ቤት ራሳቸው ይስሩ ነው ከዛ ምረጡ ነው ቀድሞ ቀድሞ የመጣ ምንድነው ፈርስ ካን ፈርስ ሰርቭድ የሚባለው ቀድሞ የመጣ ቀድሞ ይስተናገዳል ነው ቀድሞ ተጠቃሚ ይሆናል በሚለው ይምረጡ ብሎክ ይምረጡ የሚሰራበት ቦታ ላይ ባለ አንድ መኝታ የሚሆኑ ባለ ሁለት መኝታ ወ ባለ መኝታ ብሎክ ይምረጡና ቀድመው የተመዘገቡ ይስሩ ነው እያልን ያለ ነው ስለዚህ አሁን ምዝገባ ላይ ነው ጌታ ቢፈቅድ ብንኖር 2017 በእርግጠኛነት ቤት ስራው የሚጀመርበት ዘመን ነው እንግዲህ ከቅዶች አንዱ ምንድን ነው ብትለኝ 2017 ይህንን የግንባታ ስራ ማስጀመር ነው እኔ የሪል ስቴት ባለሙያ አደለሁም እኔ ኢንጂነር አይደለሁም እኔ እዛ ቦታ ላይ ያለኝ ድርሻ የሰውን ገንዘብ መጠበቅ ብቻ ነው ስለዚህ አስር ሳንቲም ከእኔ ፊርማ ውጪ አይንቀሳቀስም ስለዚህ ማንኛውም ሰው ገንዘቡ ትክክል ያልሆነ ቦታ ላይ ቢውልበት እኔ ሊጠይቀኝ ይችላል ብዬ ነው እና የኔ ድርሻ የሰውን ገንዘብ መጠበቅ ብቻ ነው በአደራ የተቀበልኩትን ገንዘብ ለተባለው አላማ ማዋል በትክክል ይሄንን መቆጣጠር ይሄንን ማኔጅ ማድረግ ነው የኔ ስራ በጣም ድንቅ ነው እንግዲህ እግዚአብሔር ይባርክልን የጀመርካቸው ነገሮች በሙሉ አልቀው ለፍጻሜ ያብቃ እግዚአብሔር ካንተ ለማለት እንወዳለን ደስ ይላል ልጆች እያለን ነው እንግዲህ በድሮ ጊዜ ጴንጤ ነው የሚባለውና። ልጆች እያለን በቲቪ ላይ ስናየክ ስኮጴንጤ ነው ይባል ነበር ከዛ ጀምሮ ነው የምናቀ አሁን ስት ነገር ናይዋንተ ገና 28 ነክ በጌታ አቆጣጠር ማለት ነውና በዛ ስለምቆጠር ና እና ያን ጊዜም የወንጌልን ወክለ የወንጌል አማኙ ተወካ ሆነ እስከዛሬ እያገለገል እየሰራ እያስተማርክ ስላለ በጣም ደስ ይለናል ተባረክልን ያንተ የሆነው ነገር በሙሉ የተባረከ ሆን ለማለት እንወዳለን ሄቡ በስተመጨረሻ መጠይቃቸን ጥያቄ አለ እና እሷን ታድረስና የቤተሰብ ጥያቄ ነው እንደው ትንሿ ቤተክርስቲያን እንላታለን በኛው ፕሮግራም ላይ ስለ ብናወራ ደስ ይለኛል በዚሁም እንኳን አድረሳችሁ ብትላቸው ያው እንደሚታወቀው ባለቤቴ ወይዘሮ ትግስት እጅጉ የኒቆዲሞስ ሾው ሆስት እና ዳይሬክተር ናት አሁን ደግሞ ይሄ ኒቆዲሞስ ሾው ከፍ እያለ ወደ ኒቆዲሞስ ክርስቲያን ሴንተር እየተሸጋገረ ነው እንግዲህ በቤታችን ጌታ በደንብ ይመለካል በደንብ ይመለካል በቤታችን ትልቅ ዋጋ ያለው ኢየሱስ ነው እኛ ቤት ውስጥ እንግዲህ ጌታ እንዴት እንደሚመዝነን እሱ ነው የሚያውቀው ግን እኛ በልባችን ፕራዮሪቲ ያለው እኛ ቤት ውስጥ ኢየሱስ ነው ስለዚህ በጣም ደስተኞች ነን አሁን ሁለት ልጆቻችን ከኛ ጋር አሉ ስለዚህ ሌሎች ልጆች አሜሪካ ውጭ ሀገር ያሉ ልጆች አሉን እዚህም ሀገር አሁን ከኛ ጋር ፐርማንንትሊ ባትሆንም አንደኛዋ ልጄ ከእኔ ጋራ አዲስ የአርት ስራ ለመስራት ወደ ኢትዮጵያ መታለች ከእሷ ጋር አብረን እየሰራን ነው እንግዲህ ይሄ ለመጀመሪያ ልናገረው እዚህ ጋር እንግዲህ ሰሞኑን እንደዚሁ ኢንተርቪዎች ነበሩኝ በጊዜው እናገራለሁ ነው ያልኩት አልገለጥኩትም እናንተ ግን ወገኖች ትጸልዩልኝ ያላችሁና ትባርኩኝ ያላችሁምና ከአሜሪካን ሀገር የመጣቸው አሜሪካን ሁለተኛዋ ልጅ ሳንፍራንሲስኮ ዩኒቨርሲቲ ሚዲያ ስተዲስ እና ፊልም ነው የተማረችው ያንን ኢትዮጵያ ገብቼ ከአባቴ ጋር ነው ምሰራው ብላ መታለች አሁን ሁሉን ነገር ጨርሰን አንድ አመት ጊዜ ፈጀን ብዙ ነገሮችን ለማዘጋጀት በጣም ከፍተኛ ወጪ አውጥተናል በጣም እና የተሻለ ነገር እንሰራለን ብለን ተነስተናል ስለዚህ አሁን እነሱ እየሰሩ ነው ያሉት አንዳንድ ዝግጅቶች እየተደረጉ ናቸው መሟላት የሚገባቸው ነገሮች ሁሉ እየተሟሉ ናቸው ስለዚህ በስቱዲዮ ደረጃ ዝግጅታችንን ጨርሰን ወደ ዋናው ቀረጻ ስራ ልንገባ አንድ ሁለት ሶስት ቀን ነው የሚቀረን ጌታ ረድቶናል ጌታ ከኛ ጋር ነው እና እንግዲህ በሁለት አስራ ሰባት ይሄ ስራችን ጌታ ቢፈቅድ ብንኖር ለውጤት በቅቶ ሁላችሁም ታዩታላችሁ እንግዲህ እግዚአብሔር እድሜና ጤና ይስጠን እግዚአብሔር መልካም ነው ከእግዚአብሔር ጠይቄ ያጣሁት ነገር የለም አሁን ይሄ ስራ ቅድም ወዳነሳውት ፖይንት ስመለስ እንዴት ነው ይሄ ስራ ብትለኝ ስኬት ነው ለኔ ምክንያቱም ፕሮሰስ ላይ ነው ሂደት ላይ ነው የመጨረሻው ግብ ነው አልቆ ለህዝብ የሚቀርብበት ግቡ ነው አሁን ስኬት ላይ ነው ማለት ነው እኔም ስኬት ላይ ነኝ እሷም ስኬት ላይ ናት ስለዚህ ይሄንን እየሰራን ነው ከመንፈሳዊው ነገር ውጭ በመንፈሳዊ ነገራችን እንግዲህ ያው ባለቤቴም ወይዘሮ ትግስት እጅጉ እንኳን አደረሰሽ ልጆቻችን አብረውን ያሉት ፍቅር እና ሌዊ እንኳን አደረሳችሁ በውጭ ሀገርም ያላችሁ አቢጊያ ቻይና ሃሌሉያ እና ነህምያ አሜሪካን ኤሮኢ ዚሆነሽ እና በዙሪያችን ያላችሁ ሁሉ አክስቴም እጹብ ድንቅ ሌሎች በዙሪያችን ያላችሁ ሁሉ እንኳን አደረሳችሁ ወደ አዋሳ ደግሞ መተን በአል አብረናችሁ የምናከበር የባለቤቴ እናት የሺ እና ወንድሞቿ ሁሉ አሉ እዛ አሉ እናንተ ሁላችሁ እንኳን አደረሳችሁ እንደገናም በአጠቃላይ የተወደዳችሁ የኢትዮጵያ ህዝቦች እንኳን እግዚአብሔር ለ2017 አዲስ ዓመት በሰላም በፍቅር አደረሳችሁ አደረሰን አገራችንን እግዚአብሔር አምላክ ሰላም ያደርገልን አሜን እናመሰግናለን እንግዲህ የተመኘው ሁሉ ተሳክቶ ያንተ የሆነው ነገር ሁሉ ተባርኮ እግዚአብሔር ደግሞ በድጋሚ እንዲያገናኘን ምኞታችን ነው በድጋሚ እንኳን አደረሰ ምናልባት በስተመጨረሻ ማስተላለፈው መልእክት አለ የምትል ከሆነ እድሉን እንሰጣለን በስተ መጨረሻ መልእክት ሁሉ ጊዜ መድረክ ላይ ሶጣ እናገረዋለሁ በስተ መጨረሻው ማስተላለፈው የእኔ መልእክት ኢየሱስ ብቻ ያድናል